ኢትዮጵያውያን የዘመናት የቁጭት ቋጠሮ የተፈታበት ዜጎችም የተስፋ ወጋግን ያዩበት የታላቁ ህዳሴ ግድብ ግንባታ የተፋሰሱ ሀገራት በተለይም የኢትዮጵያ ግብጽና ሱዳን የፖለቲካ ማዕከል ሆኖ ቀጥሏል። እርግጥ ነው እንዲህ አይነት ድንበር ተሻጋሪ ወንዞች በጋራ ተጠቃሚነት ላይ በተመሰረቱ ህጎች ይዳኛሉ። ይህ ባይሆን እንኳን ድርድር መፍትሄ ሆኖ ይቀርባል። የድርድሩ ሂደት ግን በጥንቃቄ የሚታይ መሆን አለበት። አንደኛው ተቀባይነት ያገኘው የዓለም አቀፍ ፍትሐዊ ተጠቃሚነትና የምክንያታዊ ተጠቃሚነት የሚባለው ነው። እሱ ምንድን ነው? ማንኛውም ሀገር ውሃውን የዓለም አቀፍ ውሃን መጠቀም ይችላል። ይህን የሚችለው ምንድን ነው? ለታችኛው ተፋሰስ ሀገር ጉዳት በማያመጣ ጉልህ ጉዳት በማያመጣ መልኩ ያንን ውሃ መጠቀም እንደሚችል ይደነግጋሉ። ይህም በ1997 የወጣውም ዓለም አቀፍ የናቪጌሽናል ዩዝ ኦፍ ወተር የሚባለው ኮንቬንሽን አለ፣ ዓለም አቀፍ ደረጃ የወጣ እሱም ላይም ይሄ ነገር ተቀምጦ ነው የሚገኘው። በግልጽ ይሄ ህግ ተቀምጦ ነው የሚገኘው እና ይሄ ባለበት ሁኔታ አገራት በዚህ ልክ ምን ያህል ነው ምን ያህል ውሃ ነው ፍትሐዊና ምክንያታዊ የሚባለው የሚለውን መደራደር ያለባቸው ነው። ስለዚህ መጨረሻ ላይ የሚመጣው ምንድነው? ውሃን ለመከፋፈል መደራደር ያስፈልጋል። ድርድር ሲባል ደግሞ ዓለም አቀፍ መሪዎች አሉ የምትደራደርበት እንጂ በተጽዕኖ ውስጥ ሀገርን ከታ አይደለም የምትደራደረው እና ኢትዮጵያም ባለው ሁኔታ ዓለም አቀፍ ህጎች ተከብረው መደራደር እችላለሁ ብላ ለሁሉም እየጋበዘች ነው። ግብጻውያን የሚያሳዩት የታሪካዊ ግለኝነት አካሄድ የድርድር ውጤቱ በመፍትሄ እንዳይደመደም እያደረገ መጥቷል። እናም ሂደቱ ዓለም አቀፍ ህጎችን ማዕከል አድርጎ በጥንቃቄ ሊከወን ይገባል። ከኢትዮጵያ በላይ ስለዚህ ጉዳይ ስለ አባይ ውሃ ሊያወራ የሚችል ማንም የለም። የአባይ ጉዳይም ሊጎዳው የሚችል ማንም የለም እና ስለዚህ ዓለም አቀፍ ወይ ደግሞ የአያላን ሀገራት የሚባሉት ደግሞ ብዙ ጊዜ ግብጽ በተለይ የአሜሪካና የተለያዩ የአውሮፓ ሀገሮች ድጋፍ አላት። ለምን? በዚህ ጋር በሜዲትራንያን ባህርና በዚህ በአካባቢ ባሉት ሁኔታዎች፣ ሁለተኛ ደግሞ በእስራኤልና ፍልስጤን ባለው ሁኔታ ግብጽ ወሳኝ ሚና ስላላት እሷን ለመንከባከብ ሲባል በኢትዮጵያ ወጪና በኢትዮጵያ ጥፋት ላይ ነው እነሱ የሚደራደሩት። በእኛ ጥፋት ላይ እነሱ ይደራደራሉ እና የእኛን ጥቅም ሊያስከብር የሚችሉ ሀገሮችም እንዲገቡበት ማድረግ ያስፈልጋል። ለእኛ ወዳጆች የሆኑትን ለምሳሌ በዓለም አቀፍ የሴኩሪቲ ካውንስል ወይም ደግሞ የጸጥታ ምክር ቤት ስብሰባ ላይ የኢትዮጵያን ደግፈው እየተከራከሩ ያሉ ሀገሮች አሉ። እነሱም ወደ ድርድሩ እንዲገቡ ማስደረግ መቻል ያስፈልጋል ብዬ አምናለሁ። እና የዲፕሎማሲ ስራ እንዳልኩት መቼም ቢሆን መቋረጥ የለበት። ኢትዮጵያ በዓለም አቀፍ የውሃ ህጎች ላይ ከፍተኛ ምርምርና የተደራጀ አመክንዮ እንዲቀርብ ምቹ ሁኔታ መፍጠር አለባት። አሁን ላይ ያለው የኢትዮጵያውያን ርብርብም እንዲጠናከር ይጠየቃል። ይሁንና ወቅታዊው የሱዳንና ግብጽ አይገመቴ የጥምረት አካሄድ በጥሞና ሊታይ ይገባል። ግብጽና ሱዳን እያደረጉ ያሉት ጥምረት በዲፕሎማሲ የሚሆን በውጭ ጉዳይ በወታደራዊ እያደረጉት ያሉት ስምምነትና እያደረጉት ያሉት ጥምረት ከባድና ኢትዮጵያን ሊያሰጋት ይገባል። በዛ ሁኔታ ውስጥ ኢትዮጵያ ትኩረት ሰርታ ልትሰራ ይገባል የሚል እምነት አለኝ። ሁለተኛ ደግሞ እኛም እንደ ዜጋ የሀገሪቱ ዜጎች ከማንኛውም ፕሮጀክት መጠቀም የምንችለው መጀመሪያ ሀገር ሰላም ስትሆን ነው። ሀገራችንን ሰላም መጠበቅ አለብን። ሀገራችንን ሰላም ማስጠበቅ አለብን። ሰላም የሁሉ ነገር መነሻ ነው። 10 ዓመት የፈጀው ፕሮጀክት ነገም 15 ዓመትም 20 ዓመትም ሌላ አዲስ ፕሮጀክት ብንጀምር ከሱ ፍሬውን መጠቀም የምንችለው መጀመሪያ ሀገራችን ሰላም ሲረጋገጥ። ስለዚህ የሚመለከታቸው አካላት ከዜጎች ጀምሮ ከሁላችንም ጀምሮ የሃይማኖት ተቋማት የሚሆኑ የመንግስት ያልሆኑ ድርጅቶች የመንግስትም ተቋማት የሆኑ ለሰላም አበክረ ልንሰራ ይገባል። ፍሬውን የምንበላው ሰላም ስናገኝ ነው። ሰላም ከሌለ ምንም ነገር የለም በዚህ ምድር ላይ እና ያንን ነገር አበክረ መናገር እፈልጋለሁ። በተለይ ደግሞ ከውጭ የተጋረጠብን አደጋ ለመመከት መንግስት ትኩረት ሰጥቶ ሊሰራ ይገባል። በሱዳን በኩል ድንበር የታለፈ ነገር አለ። ስለዚህ ሱዳንና ደግሞ ግብጽ እያደረጉት ያሉ ነገር አለ። አሜሪካም እዚህ ወደ ቀይ ባህርም ወደ ምንም ያስጠጋቸዋቸው መርከቦች አሉ። ምንድናቸው ኢምፕሊኬሽናቸው የሚለውን ነገር መንግስት በአጽንኦት ሰጥቶ ቡድን አቋቁሞ የሚሆን በተለያየ አጋጣሚ ጥናት አድርጎ የሪስክ አሰስመንት መሰራት አለበት። ምንድን ነው ኢትዮጵያ ያለችው ሁኔታ፣ በአፍሪካ ቀንድ ላይ ምን እየተከሰተ ነው የሚለውን ነገር መጠናትና መፍትሄ መወሰድ አለበት የሚል ነገር አለኝ። ኢትዮጵያውያን ትልቅ አልመው በትንሽ እንዳይቀሩ ጉልበታቸው ሁሌም ቢሆን ውስጣዊ አንድነት ነውና የውስጥ ሰላምን በመጠበቅ ለብሔራዊ ጥቅማቸው በጋራ መቆም እንዳለባቸው የተገለጸ ሲሆን የግድቡን ውጤት ለማየትም ቀዳሚው አጀንዳ ሰላም ሊሆን እንደሚገባ ተጠቁሟል።